እባላለሁ። የመጣሁት ከዱከም ነው። መጀመሪያ ሳላቀው ሳናቀው ያወቀ ሳንፈልገው ለፈለገ አምላክ አመስግኑልኝ። ሃይማኖቴ ሙስሊም ነው። እህቴ ደግሞ ኦርቶዶክስ ነች። በጣም ትታመም ነበር። የማህፀን ኬዝ ነው። ሽንት ቤት ብትወጣ በጣም ነው የሚያማት። በጣም ነበር የሚያማት። ወደ ሆስፒታል ሪፈር ተብዬ ማምጥቻታለሁ። ከዛ ወደ ዘውዲቱ ወይ ጥቁር አንበሳ አሉን። የሆነ መሬት ነበረን። ያንንም መሬት ልንሸጥ ስንል አልሸጣለን፣ ወደ ዘውዲቱ ለመውሰድ ማለት። በጣም ትታመማለች። በር ዘግታ ነው የምትውለው። ተነሺ ስላት አትነሳልኝም። ሳናግራት ጥሩ መልስ አመልስልኝም። በቃ ስቅይት አደረገችኝ። እዛ ውጪ ስወጣ ሞታ የምጠብቀኝ ነበረ የሚመስለኝ። ከዛን አንድ ቀን ግንቦት ወር ውስጥ ነው፣ ዝም ብዬ ቁጭ ብዬ ቻናል እያየው ነበር። ከዛን ቻናሉን እያየው የሆነ ከሆዱ ውስጥ ፎቶ ሲወጣ፣ በጥቁር ፌስታ ተጠቅሎ ፎቶ ሲወጣ አየው። ወይ እነዚህ ደግሞ ሰው ላይ ፊልም ይሰራሉ እንዴ አልኩና ቀየርኩት። ከዛ መለስኩና ደግሞ መለስኩትና አሁንም እያየው የሆነ ሚስማር ከሆዳ የወጣ ሴት አየው። እንዴ እነዚህ ሰዎች ሰው ላይ ፊልም ይሰራሉ እንዴ ብዬ ሰኞ ቀን ነበር። ማክሰኞ ቀን በሌሊት ተነስቼ መጣሁ። እዚህ ጋር በር ላይ ማንም አልነበረም። መጣውኝና ቆምኩኝ። እንደ ሰልፍ ነገር ነበር ያስኩኝና ቆምኩኝ። ከዛን ከሰልፉ በኋላ ተሰልፌ ገባውኝና እዛች ጋር ነበረ ቁጭ አልኩት። እዛ የእግዚአብሔር ሰው ገባና ቲያትር ልታዩ የመጣችሁ እዚህ ጋር ቲያትር አይሰራም አለኝ አለ። ከዛ እንደ ይሄ ሰውዬ ደግሞ እኔ የምለውን በምን አውቆ ነው እንደዚህ ያለው ብዬ አልኩኝ። ደነገጥኩኝ በጣም። ይሄ ሰውዬ ደግሞ እንዴት አወቀ ብዬ ደንግጬ አንገቴን አቀርቅሬ ቁጭ አልኩኝ። ከዛን እዛን ቀን እዚሁ ተካፈልኩኝና ሄድኩ። ሰው እዚህ ሲወርቅ በቻናል ሳየው ሰው የሚጥላቸው ነበር የሚመስለኝ፣ ወይ ተከፍሏቸው የሚወርቁ ነገር ነበር የሚመስለኝ። ከዛ አውቆ የሚወርቁ ተከፍሏቸው አውቆ የሚወርቁ ነበር የሚመስለኝ። እዛን ቀን እዚሁ ውዬ ሄድኩኝ። በሳምንቱ ለቅሶ ነገር ነበር ይሄ ነው። ተደበቅኳቸውና ከባንክ ብር አወጣውኝና ዘር ምናምን ሲባል ሰማለሁ። ቆይ ዝም ብሎ ለማንም ይሰጥ የለ እንዴ? አይደለም የእግዚአብሔርን ስም ለጠራ ውሸታቸውም ይሁን ምን አገባኝ እኔ ግን ሰጣለሁ አልኩኝና 500 ብር አውጥቼ ከባንክ 100 ብሩን በእጄ ይዤ እጄ እዛ ጋ ዘሩን ዘራውኝና እሱ ወንድሜ ነበረ። እቺን የሆነ ዘይት ነገር ሰጥተውኛል። ይሄን ነገር ምን ላድርገው? ለምንድን ነው የሰጡኝ ብዬ ጠየቅኩት። ከዛ ምን አድርገሽ ነው? ዘር ነው መሰለኝ ብቻ ዘራው አልኩት። ከዛ ይሄ ዘሩ ለፈለግሽው ነገር ይሆንልሻል፣ ዝም ብለሽ ሂጂ አለኝ። ከዛ ዝም ሲሄድ ከኋላ የጠራኝ ተመለስኩኝ። ምናልባት አለኝ፣ እዛ መድረክ ላይ ጨው ሲታደር ውሰጂ አለኝ። እሺ አልኩት። ቁጭ አልኩኝ፣ ብቻ ቦርሳዬ ውስጥ ቁጭ አረኩትና ቁጭ አልኩኝ። ቁጭ ብዬ ልክ መጨረሻ ላይ እዚህ ጋር ሲታደር ተገፋፉና ሰው ብዙ ስለነበረ አላገኘውኝም። በዛ ዞርኩኝና ከእግዚአብሔር ሴት እንደዚህ እጄ ላይ እንደዚህ አረገችልኝ። እንደዚህ ያስኩትኝና ቦርሳ ውስጥ ከትቼ ወጣውና ሄድኩኝ። ቤት ስገባ እሷ ጓደኛ ለብዙ አመት እንጀራ ማይበላ ነበረ። ለብዙ አመት እዛ አብረው ቤት ነበሩ። አላዩኝም። እዚህም እንደመጣው ማንም አያውቅም። እራት እንብላ ስላቸው አይ በቃ አሉኝ። እኔማ ከኔ ጋር ትበላላችሁ አልኳቸውና ወጥ ሰርቼ ነበረ። ከዚህ እንደገባው ጨውን ወጡ ላይ፣ ዘይቱን ደግሞ ጆክ ውስጥ ቀነስኩትኝና በብርጭቆ ይዤ ሄድኩኝ። አራት ነበርን፣ አራቱንም ደረደርኩትኝ። ከዛ ውሃውን ቀዳውበትና እንዴ በኦሮምኛ ነው ልጁ ወንድ ጉንማ ወልዳ ዘይቲ ወልዳ ቀባ አለኝ። እንዴ አንተ እኔ ጴንጤ ነኝ እንዴ? በምን አወክና ትሽ? እኔ ጴንጤ አይደለሁም፣ እኔ የቸርች ኬት አመጣለሁ አልኩት። አረ ወኒ ጉንማ ይሄ ነገር የቸርች ነገር አለበት ብሎ እምቢ አለ። አረ እኔ ጴንጤ አይደለሁም፣ አንተ ያምከ ሙስሊም አይደለሁ እንዴ እኔ አንተ ብዬ አበላኋቸው።
አራቱንም ከኔ ጋር አራት ነን ሶስት ናቸው አራታችንም ውሃውንም ጠጣን እንጀራውንም እራት ነበር አብረን በላን ከዛን እሷ ማህፀኗን በጣም ነበር የሚያማት ብያቸዋለሁ ቁጭ ብላ ነበር አልጋ ጫፍ ላይ እንጀራውን በላች ከዛ አንቺ ውሃውን ለብርጭቆ መጀመሪያ ጠጣችና እንጀራውን በላች አንቺ ምንድነው እዚህ ጋር ተናወጠ አለችኝ እዛ እንዲህ ብዬ ብቻ እንደዚህ ወደ ሰማይ እንደዚህ አየውንና ዝም አልኩ ለማንም አልተናገርኩም እዚህ መምጣቴ እነሱም አላዩም ተደብቄ ነው ጫውንም ዘይቱንም ያደረኩትኝ እዛ ምንድነው አንቺ እዚህ ጋር ተናወጠ አለችኝ እዛ ዝም እንደዚህ ወደ ሰማይ አየውንና ብቻ ዝም አልኩኝ ከዛ አብረን ያንን እንጀራን በላን ጠጣንና ለማንም አላወራውኝም ሄድኩኝ ወደ ቤት የገባውኝ እኔ እነሱም ቤታቸው ተኙ ሰኔ 6 አልጋ ላይ ተኝታ ነበር ከዛ ቡርቴ አለች ወይ አልኳት እዛ ሰውዬ ጋር እንሂድ እንዴ አለችኝ ያ አሁን ውስጤ የመጀመሪያ ቀን ነው ያመነው ለእናንተ አይደለም ለእግዚአብሔር ነው የምናገረው የመጀመሪያ ቀን ነው ውስጤ ያመነው ግን እሷን ሳስመስል አክራሪ ኦርቶዶክስ ስለሆነች እሷን ሳስመስልባት ማለት ነው ድራማውን መስራት ጀመርኩ እኔ ራሴ ድራማ ላይ መጥቼ እኔ ራሴ ድራማ መስራት ጀመርኩ ይኸውልሽ አልኳት ያ ድራማ የሚሰራው ሰውዬ ጋር አዎ እንሂድ አልኳት በእጁ ግን አይነካኝም አለች አይነካሽም አልኳት እዛን አብረን መጣንና እዛች ጋር ቁጭ አለን አብረን መጣን በጣም እያመማት እንደዚህ ተሰብራ ነበር የመጣችው እዛች ጋር ቁጭ አለን አብረን ከዛ ሰው እዚህ ያመልካል አሚን የሚል አሚን ይላል በቃ ደስ ብሎ ሰው ያመልካሷ ዝም በሉ ብላ ትጮሃለች እንደዚህ እያየኋት ብቻ ጠብቃታለሁ እንደዚህ ወደ ውጭም ወጣች መጣች ልጠፋብኝ ነው እንዴ ብዬ ጠብቃታለሁ እዛ እዚች ጋር ልክ የእግዚአብሔር ሰው ማገልገል ሲመጸለይ ሲጀምር ማለት ነው እንደዚህ አለ አንድ ሴት አለች በቅናት ስሟ ደብተራ ቤት 3 ጊዜ የሄደ ሲል ሰማይ ደርሳ ፈረጠች ተብረከረከ ሰውነቴ እንደዚህ ሆነ ተሸክሞ ወደዚያ መጣት አጋንንቱ ጮሆ ላሳብዳት ነበር ብሎ ጮሆ ከላዋ ላይ ወጣ ስትነሳ ማንን ነው የምፈልጊው አላት እህቴ ብርቱካንን አለች ብርቱካን ብሎ ሲጠራኝ አቤት አልኩና መጣው እንደዚህ ጋር ወደዚህ ጋር ስመጣ አንቺ ልጅ አመጣሽ አለኝ አዎ አልኩ መናገር ሁሉ አቀቶኝ እኔም ዝም እሷም ዝም ደስ ይላችሁ ሂዱ አለን ሄይ ስማ ቀናበል እሺ ምን አረካት ያሳበንኩት ልታሳብዳት ኦኬ ማሳበድ ትፈልጋለህ ስንት ጊዜ ሆናችሁ ከያዛችኋት? እብድ ምታረጓል? እ? ይታችኋል? ቆይታችኋል? እና ማሳበድ ትፈልጋላችሁ? እብድ ማረግ? አዎ ስንት ናችሁ ሳለ ያላችሁ? አስጨንቃታል። እና ታስጨንቋታላችሁ? ብዙ ናችሁ? ኦኬ። ሎክ ያ ሎክ የእብደት መንፈስ ፍሪ አው ውጣ። በኢየሱስ ስም የእብደት መንፈስ ሄደ። ፍሪ ነጻነሽ ተነሽ ያለችበት ቦታ ጠፍቷታል ተገርማለች ማን ነው ስምሽ ዘሪቱ ከየት መጣሽ ከዱከም ማን ነው የምትፈልጊው እዚህ ውስጥ እህትሽን ማን ነው ስሟ ብርቱካን ብርቱካን ነይ እስቲ ብርቱካን ምንሽ ነች እህቴ እህትሽ ናት ያንቺ እህት ናት? አዎ። እግዚአብሔር ናመስግኝ። እህትሽ ተፈታለች። ደስ ብሎሻል? ሂዱ ደስ ይላችሁ። እግዚአብሔር ናመስግኑ። ከዛን ቀን ጀምሮ እህቴ እንደ ኦምቦሳ ነው መዘለው። እንደ ኦምቦሳ ተሰብራ የነበረች። ለጌታ ከፍ ያለ እልልታ ያለው ሰው ታዲያ ተነስቶ ቆሞ እልልታ ዘ ይሄ የሚገርም ነው። እግዚአብሔር አምላክ ስሙ ይባረክ። ማን ነው እንደዚህ ይሄ ጭብጨባ ግን ልክ አይደለም እኔ ይሄ ለጌታ ከሆነ ያላችሁ በዚህ ምስክርነት ውስጥ ብዙ መልሶችን ሰምተናል ለኛ ብቻ አይደለም
ለዓለም ሁሉ የሚሆን መጀመሪያ ዚ እንግዲህ ለስንቱ ከፍለ እንደምንችል አናቅም ብቻ ግን እዚህ የሚመጡ ተቀላላ ይከፈላቸውና ከዛ ልክ ነው ስመጣ ውደቁልኝ ይላሉ ያው ክፍያ ዝሎሰዱ ይወድቁልኛል ይሄን ድራማ ለታይ ነው ሰው የመጣችው ሚጮሁት ሁሉ የሚለፈልፉት ሁሉ ተከፍሏቸው ሚዲያ ያለው ነው እንግዲህ እናንተ በኋላ ስንት እንደተከፈላችሁ ስትወጡት እናገራላችሁ ለማንኛውም አንድ ጽ በሉ ሁለተኛ እነኚህ እህቶቼ እምነታቸው አይደለም ማለት ቺኛው የምትመሰክረው ሙስሊም ነች ያቺኛው እህቴ ኦርቶዶክስ ነች እዚህ ስለሚደረገው ነገር በውጪ ከሚሰሙት መረጃ ውጪ እዚህ የሚያቁት ነገር የለም አሁን ከፈውሱ በፊት መጀመሪያ የተሰበረው ሁለቱ ነገር ነው ለጌታ ከፍ ያለ እልልታ የሚሰጥማን አሜን የእግዚአብሔር ልጅ ኢየሱስ ለሁለት የሰነጠቀው መጀመሪያ ድራማ የሚለውን ነገር አፈራረሰባቸው እራሳቸው ላይ ሲጀምር ከዛስ የእምነት ቦርደር ሙስሊም ስለሆነ ኦርቶዶክስ ስለሆነ የኛ ክርስቶስ ሰማይና ምድርን ያበጀ የፈጠረ ስለሆነላችን ይሞታ እናንተ አይመኖታችሁ ሙስሊምና ኦርቶዶክስ ስለሆነ አትፈወሱም ሂዱ አላላቸው እሱንም ምን አረጋው አፈረሰው እንደገና አጥሩን አሜን አላላችሁም እናንተ ቀጠለና ወደዚች እህቴ ቀጥ ብሎ መጣ እሷም አታቆም ማህፀኗን ያማታል እላይዋ ላይ ግን ድግምት ነበር ምንድን ነው ያለችው ስትመጣ ተዚላችሁ እንደሆነ ስትመሰክር እዛ ሄጄ ሶዮው ግን በጁ እንዳይነካኝ ማን ይነካል የኔ ጌታ ይያለ እኔ እዚህ መድረክ ላይ ነኝ እሷ እዛ ነች አሁን ድራማ ለምትሉ ሰዎች ድራማ የምትሉትም ነገር አይሰራም ፈርሷል የእምነት አጥር ለምትሉት እሱም አይሰራም ፈርሷል ሶስተኛ ሄዶ ነክቶ አልነካክቶ እንደዛ ነው የሚያስጫውት ለምትሉ እሱም አይሰራም የእግዚአብሔር ሰው እዚህ መድረክ ላይ ነው ያለው ሰው ያለችው እዛ ነች መንፈሱ ግን ይሄንን ሁሉ የሰራው ተዋርዶ እንደ መብረቅ ሰማይ ወርዶ ፈረጠ የሚገርመው ነገር ብዙ ሰዎች ብዙ ሃይማኖት ውስጥ ሁሉም ሃይማኖቶች በሚያስገርም ሁኔታ የሚገርመኝ ነገር ለእናንተ መልስ እንዲሆን ሁሉ ሃይማኖት ያስጨዋል እነቱ ሸት ነገሩ ግን ማስጮህ ሳይሆን ማስወጣት ነው ይሄ አጋንንት ጮህ ሳይሆን ወጣ ለማለት እንድትችሉ በአርጊመንት ማረጋገጫ ነው ሲገባ ይዞ የሚገባው በሽታ አለ ሲወጣ ይዞ የሚወጣው በሽታ አለ በርግጥ አጋንንቱ ወጥቶ ከሆነ በሽታውን አብሮ ይዞ ይወጣል ያንን መስክርነት ነው የሰማችሁ ከዛን ቀን ጀምሮ በሽታ የለ ህመም የለ እቴ ነፃ ሆነች ለእግዚአብሔር ክብር ይሁን እግዚአብሔርን አመስግኑ ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው በዚያ አጋጣሚ በተለያየ እምነት ውስጥ ያላችሁ ምንም ሁኑ እናንተ ታቃላችሁ ያላችሁበትን ሃይማኖት እኔ አልጠራም ግን ምንም ሁኑ እዚህ ያለው የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ሃይማኖትን ሳይጠራ ቀንበርህን ከላይ ላይ ሰብሮ ይሄ ድራማ የምትለውን ጫወታ ተውና ናጋብዛለሁ ትፈታለህ ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔርን አመስግኑ ኢየሱስ ክርስቶስ ያድናል ይታደጋል አሜን ካላችሁ የተቀመጣችሁም ተነሱና ከባድ ጭብጨባ ከባድ እልልታ ከባድ አሜን ኢየሱስ ይባረክ እቴ ማን ነው ስምሽ ማን ነው ሙስሊሟ ከሷን የምጀምሩ ብርቱካን እህቴ ሲተፈወሰችዋ ዘሪቱ ኦርቶዶክስ ብርቱካን ከሙስሊም እሺ ብርቱካን ካንቺ ልጀምር ድራማው እንዴት ነው ስንት ነበር የተከፈለሽ እዚህ እ ልጅቷ እንድታመጪ እንዲው በነጻ ጌታ ይባረክ ኦኬ ኦርቶዶክሳን ልጠይቅ ዘሪቱ አቤት ጩሂ ተብሎ የተከፈለሽ ስንት ነው እዚህ ምንም አልተከፈለኝም እግዚአብሔር
ሃሌሉያ አሜን እና ይወላችሁ ይሄ ሰይጣን ያሞኛት ነው እቺን ዓለም መጥቶ ማየት ያስፈልጋል ኢየሱስ ይባረክ ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ይፈውሳል ያድናል ይሰራል ኢየሱስ ሕያው ነው ክንዱ ከማዳን አላጠረችም ኑና ይሄንን ጌታ እንድትቀምሱ ጋብዛችኋለሁ እግዚአብሔር ይተባረክ ይሁን እናንተ በሕይወታችሁ ምን ወሰናችሁ እሷ እዛኑ ቀን ነበር አዲስ ነፍስ ተብሎ ሲጠራ ሮጣ መጣ እዚቹ ጋ ነው ተቀበላ ይሁን ሃሌሉያ ሃሌሉያ እኔ ደሞ እቺን ቀን ናፍቃት ነበር ለምን ለመቀበል ማይ ጋድ ስሙኝ በኋላ ባንዶቹ ተዘጋጁ እንዶ ላይም እየፈረጥን ቢሆን ለእግዚአብሔር ምስጋና ለማምጣት የተዘጋጀ ሰው ጆቹን ያሳይ አሜን አሜን አይ ደስ ያለው ሰው ይው ዝም ሲለው ደስታችሁ እንዴት ነው የምትገልጹት ኢየሱስ የተባረከ ይሁን ይሄንን ሁሉ የሰራው እነኚህን ሁለት እህቶችን ወደርሱ መንግስት ለማምጣት ነው ኢየሱስ ይሰራል ለኔ ብለሽ አይደለም ላንተ ወይም ለማንም ብለህ አይደለም ጌታን የምትቀበል ለራስሽ ብለሽ ለራስ ይሄ ኢየሱስ ፍቅር የሆነ ጌታ ነው ተመልከቱ እሷን ማረከ አሁን ደግሞ እሷን ማረከ ለጌታ ለኢየሱስ ክርስቶስ ክብርና ልልታ ይገባዋል አስደናቂ የእግዚአብሔር እጅ በኢየሱስ ስም ለዓለም ሁሉ ይደርስ ዘንድ ይገባል እልልታ ያለው ሰው ለጌታ እልልታ ያመጣል ቡርቴ ዘመንሽ ተባርኳል አሜን ይሄ ጉባኤ ሁሉ ይጸልልሻል ልጆቻችሁን አንሶ እግዚአብሔር ሆይ በይ እግዚአብሔር ሆይ ኃጢያቴን በደሌን ይቅር በለኝ ዛሬ አንተን ልጅህን ኢየሱስ ክርስቶስን አዳኝ አድርጌ በሙሉ ልቤ እቀበላለሁ ማዳንህን ኃይልህን ጌትነትህን በዓይኔ አይቻለሁ ሌላ ምስክር አልፈልግም አንተ የዓለም ሁሉ አዳኝነህ ጌታነህ ኃጢያቴን ይቅር በለኝ ዓለምን ሰይጣንን ስራውን ሁሉ ዛሬ ክጃለሁ ያንተ ሆኛለሁ ተቀበለኝ ያዘኝ ስሜን በሕይወት መዝገብ ላይ ጻፈው አሜን እልልታ ጭብጨባ እልልታ ደስ ያለው ሰው ዘሪቱ የጌታ ናት ቡርቴ የጌታ ናት ኢየሱስ ክርስቶስ ያድናል ወው ከታምራቶች ሁሉ በላይ የሆነው ታምራት አንድ ጌታን የማታውቅ ነፍስ ወደ ክርስቶስ ስትመጣ ነውና እልልታ ያለው ሰው ጭብጨባ ያለው ሰው ኦ ክብር ይገባዋል እግዚአብሔር አሜን መጽሐፍ ቅዱስ ምን እንደሚል ታውቃላችሁ አንዲት ነፍስ ወደ እግዚአብሔር መንግስት ስትጨመር በሰማይ መላእክቶች ዘንድ ነው የሚሉ ሰው አይደለም መላእክቶች ታላቅ እልልታና ደስታ ምስጋና ሐሴት ይሆናል አሁን ቡርቴና ዘሪቱ እዚህ በመምጣታቸው ወደ ጌታ በመጨመራቸው ዛሬ ሰማይ ደስ ብሎታል እናንተስ አንተስ ሃሌሉያ በመጀመሪያ ያገኘኝን የዳሰሰኝን ሳልፈልግ የፈለገኝን እግዚአብሔርን አመስግኑልኝ እልልታ ለኢየሱስ አይ አቤት ኢየሱስ እኔ በጣም ምታመም ነበር በጣም በመታመምበት ሰዓት ኦርቶዶክስ ነኝ እንደነገር እንደሰማችሁት እና በተክርስቲያን በጣም መላለስ ነበርና ፊለፊታችን ቸርች አለ የጴንጤ ቸርች ማለት ነው እና በጣም እግዚአብሔርን ለማመስገን በጣም ይጮሃሉ ለምንድነው ግን የሚጮሁት ላለው እናደዳለው ሲጮሁ ማለት ነው ምክንያቱም እነሱ ከተደረገላቸው ነገር አንጻር ነው ስላሉበት ስለሆነላቸው ነገር አንጻር ነው ውስጡ ሲገባና ሲታይ ነው ሁሉ ነገር የሚገባ እና
እና እኔ ካልጋ ላይ መነሳት አልችልም ዛሬ ለብሼ ከወጣው በማግስቱ አንድ ወር ተኛለሁ ካልጋ ላይ አልነሳ ሽንቴን በስራ ቁጭ ብዬ አልሸናም በቃ በእንባ ነው ምን ልበላችሁ ሆን እኔ እንጃ ቃላት የለኝም ለመግለጽ እኔ ይሄ ነው ብዬ ማለት ነው ብቻ እግዚአብሔርን አመሰግነዋለሁ ያገኘኝን የዳሰሰኝን እግዚአብሔር አመሰግነዋለሁ ሆ ሆ ሆ ሆ ሆ ሆ ሆ ሆ አቤት ኢየሱስ እስቲ አንድ ሰው እንደው አቤት ኢየሱስ ይበል ባካችሁ አይ ስራህ ድንቅ ነው አንተ ኦ ምን ይባላል አሁን ስለዚህ ጌታ በጨም ሌላ የሚከፈል ነገር የለም ጭብጨባ ያለው ሰው አለ አሜን አሁን ግን ሙሉ ሰላም ሁሉ ሰላም ሁሉ ጤና ሁሉ ጤና ሁሉ ትክክል ሁሉ ትክክል አሁንማ በጌታ እህትሽ የሆነች አጠገብሽ ተገንዳለች አሁን አሜን እናንተ ሁለታችሁ በጌታ እህት ምንድነው ዝምድና አላችሁ ግን እህቴ ነች እህትሽ ነች የስጋ በዩ በስጋም በመንፈስም እህት እስቲ ተቃቀፉ ባካችሁ በስጋም በመንፈስም እህት ያው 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 በስጋም በመንፈስም አንዳንዱ በስጋ ብቻ ነው በመንፈስ እህትና ወንድም አይደለም ሁለቱ የጌታ ናቸው ተመልከቱ የተደረገላቸው ማን ነው ለጌታ ክብር የሚሰጠው ባካችሁ ዛሬ እስቲ እሺ ለአንድ ሰው የትንቢት ቃል አለኝ እናገራለሁ ይሄ ቃል የኔ ነው የሚል ሰው አሜን ይበል ዛሬ ለዘሪቱና ለብርቱካን እንዳደረገው አስደናቂና ታላቅ ተአምር በኢየሱስ ስም በሕይወታችሁ ላይ ሆናል አሜን ያንዳንዳችሁ አልቀሳችሁ ጥያቄ ያለኝ ብላችሁ ግራ ተጋብታችሁ ወይም ደግሞ ድራማ መስሏችሁ በዚህም በዛም ብቻ የመጣችሁ የምስራች ዛሬ ኢየሱስ ክርስቶስ ሕያውነቱን ያሳያችኋል አሜን ይገልጥላችኋል አሜን በኢየሱስ ስም አሜን በሉ አሜን እልልታ ለጌታ ስጡ ኢየሱስ አሜን እስጆቻችሁን ዘርጉ እንደው ምንድነው እንደው ላስጨርሳት ዘሪቱን ምንድነው የምትመክሩ እንደው ለሌሎቹ ድራማ ለሚሉ በተለይ ይሄ ፌክ ነው እየተከፈላቸው ነው ለሚሉ ሰዎች እናንተም እንዴት ልሆን ስለነበር እኔ ቲያትር እንደ ሲኒማ ቤት ቲያትር እንደሚታይ ቲያትር ለማየት ነው የመጣሁት ግን ህይወቴ ላይ ያለውን ቲያትር ኢየሱስ ክርስቶስ አድኖኛል ስቶልኛልና ቲያትር ላይ መጥቼ ኢየሱስ የኔን ቲያትር አየው ይያለች ነው የሚገርም አገላለጽ ነው እና ህይወታችሁ ላይ ያለ ብዙ ቋጠሮ ብዙ ስራት ያለባችሁ ይሄ ቲያትር አይደለም ወይ ተከፍሎ ወይ ድራማ አይደለም መፈታት ከፈለጋችሁ እግዚአብሔር እዚህ ቤት አለ ኑ ተፈቱ ነው ምላችሁ እልልታ ለጌታ የሚደንቅ ምስክርነት እነኚህ ሰዎች አገልጋይ ነው የሚሆኑት የእግዚአብሔር ልጅ ኢየሱስ ክርስቶስ አገልጋይ ነው የሚሆኑት ቡርቴ አንቺ ምን ትያለሽ እንደው እነዚህ ድራማ ለሚሉ መልእክት ስጫቸው ግድ የለም እንዳንቺ ብዙ ያልገባቸው ሰዎች ነበሩ እኔ ምለው እኔ ድራማ መስሎኝ ነበር የመጣሁት ግን እግዚአብሔር ኑና ድራማ መሆኑና አለመሆኑን በአይን በብረት ስታይ ነው የሚታመነው በወሬ ሳይሆን እኔ አሁን እንደዚህ ብል ማንም ላያምን ይችላል እኔም አላምንም ነበር ግን ስላየው አመንኩኝ እዛኑ ቀን የመጀመሪያ ቀን ነው አምኜ ይርኩት ማንም ተገፍትሮ እንደማይወርቅ ማንም ተከፍሎት እንደማይሰራ አይቼ አምኜ ይርኩኝ እህቴ ለመጎተት ነው ጥራቴ የነበረው ኑና ኢዩ ነው ማለት ሙስሊም ውስጥም ያላችሁ ኦርቶዶክስ ውስጥም ያላችሁ ኑና ኢዩት በቃ ይሄን ነው ማለት ሌላ ዋው ዋው ኢየሱስ ክርስቶስ ይባረክ መናገሩ ለሷ አቀተዋታል እግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን እስቲ እጆቻችሁን ዘርጉ እጆቻችሁን ዘርጉ ለዘላለም በሉ በቤቱ ተተክላችሁ ምስክሩ ናችሁ ቅሩ በኢየሱስ ደም ተሸፍናችኋል አሜን እንኳን ደስ አላችሁ ያጨበጨባችሁ ሸኛችሁ ተባረኩልኝ እህቶቼና ወንድሞቼ የሚደንቅ ምስክርነት ነው ስሜ ብርቱካን የመጣሁት ከዱከም እግዚአብሔር ያደረገልኝ ለእህቴ በጣም ተታመም ነበር በጣም ስለምትታመም ስትወጣም ስገባ መሳቀቅ ነበር ማሐፀን ነበር የሚያማት ሽንት ቤት መሄድ አትችልም በየወሩ
ፔሬ በመጣበቅ ቁጥር በየጊዜው ያማት ነበር፣ እሳቀቅ ነበር። ሶወጣ ስገባ ሞታ መጠበቀኝ ይመስለኝ ነበር። በጣም ነበረ መፈራው እና ግን ላኪም ቤት ውስጃ ከዛ ሪፈር ወደ ሆስፒታል አሉ። ከሆስፒታል ደግሞ ዘውዲቱ ወይ ጥቁር አንበሳ አሉ። ብር አልነበረንም፣ መሬት ግን ነበረን። ያንን መሬት ለመሸጥ እንፈልገን አልሸጣለን። በቃ በተስፋ መቁረጥ ቁጭ ብለን ምንም ማድረግ ስለማንችል ቁጭ ብለን እየተጠባበቅን መሬቱ እንዲሸጥ። አንድ ቀን ቻናል አይ ነበር እና ድንገት ይሄን ቻናል እያየሁኝ ከሆዱ ውስጥ ፎቶ የወጣ ልጅ አየሁ። በላስኪ ተጠቅልሎ ፎቶ ከሆዱ ውስጥ ጠብ ብሎ ወደቀ። ፎቶ በጥቁር ወረቀት የተጠቀለለ ነገር ወደቀ። ፈቶት ፎቶ መሆኑ ሳቅ። እነዚህ ደግሞ ፊልም ይሰራሉ እንዴ ሰው ላይ ብዬ አጠፋሁት። መልሼ ደግሞ አበራሁት እና ድጋሚ ደግሞ ካጠፋሁ በኋላ ድጋሚ ደግሞ ሳበራው ሚስማርና ጅቡድ ከወዷ ውስጥ የወጣ ሴት አየሁ። ኧረ እነዚህ ደግሞ ፊልማቸው ይገርማል ብዬ ሰኞ ቀን ነበረ ያየሁት። ማክሰኞ ቀን ድራማ ላይ መጣሁ። ባለሌ ተሳፍሬ መጣሁና ቆይ እነዚህ ሰዎች ድራማማ ማየት አለብኝ ብዬ መጣሁ። መጣሁና እዛ ጋር ተሰልፌ ነበር። ተሰልፌ የሆነ ሰልፍ ላይ የሆነ የሚባል ባል ነገር ነበረ እና ዝም ብዬ እንደዛን ነገር ካልሆነማ ብዬ በቃ ገባውና እዛ ጋር ቁጭ አልኩኝ። በዚህ በኩል ነበረ ከኋላ ቁጭ አልኩኝ እና ፊት ለፊት ነበረ ቁጭ አልኩት። የእግዚአብሔር ሰው ሲገባ ቲያትር ልታዩ የመጣችሁት ቲያትር እዚህ አይሰራም ሲል ደነገጥኩኝ። እንዴ እኔ ነበርኩ ፊልም ያለው ብዬ የመጣሁት ድራማ ላይ የመጣሁት እኔ ነበርኩና ደነገጥኩ በጣም እንዴ ብዬ ይህ ሰውዬ ማን ነገረው ብዬ በቃ ዝም አልኩኝ። እና እዛን ቀን ውዬ ተመልሼ ሄድኩኝ። በሳምንቱ ሁለተኛ ቀን ስመጣ የሆነ ለቅሶ ሄደን ነበር። ከለቅሶ ወንድሜንም እህቴንም ተደብቄ በዚህ በኩል አልሄድም፣ በዚህ በኩል ዳገት ነው፣ እኔ እዚህ ለመምጣት ነው፣ በዚህ በኩል አልሄድም፣ እኔ በዚህ በኩል ዳገት ነው ብዬ ተደብቄያቸው ወደዚህ መጣሁ። እኔ ባንክ ቤት ገብቼ ለእግዚአብሔር አይደል የተባለው ቢሸውዱ ሸወዱ አልሸወዱ ለእግዚአብሔር እስከተባለ ድረስ ሰጣለሁ ብዬ 400-500 ብር ይዤ መጣሁ። 100 ብር በእጅ አስቀረውኝና 400 ብሩን እዛ ዘሩ ዘራውኝች በብልቃት ዘይት ነገር ስወጣ በር ላይ አገልጋይ ነበርና ይሄ ምንድን ነው ማደርግበት አልኩት። እኔ የጠበቅኩት ሳምንቱን ያየሁት እዚህ ጋር የተሰለፉትን ነገር ወረቀት ነበር የጠበቅኩት። እዛ ይሄ ምንድን ነው ማደርገው ስለው ይሄ እኮ ለሁሉም ነገር ይሳካልሻል፣ አንቺ ላሰብሽው ነገር ይሆንልሻል አለኝ። እሺ ብዬው ሄድኩ። ቦርሳ ውስጥ አረኩ። ከኋላ ጠራኝና መድረክ ላይ ምናልባት ጨው ሲታደል ውሰጂ አለኝ። እሺ አልኩት። ጨው ሲታደል እዛ መጨረሻ ነበር የተቀመጥኩ። ጨው ሲታደል ሮጭ የመጣውና እንደምን ተጋፍቼ በእጅ ሰጠችኝ። እግዚአብሔር ሴት በእጅ ሰጠችኝ። ቦርሳ ውስጥ ሁለቱን ማረኩኝና ወጥቼ ወደ ቤት የገባውኝ የእሷ ጓደኛ ነበረ። አጋጣሚ እዛን ቀን የመጣው አጋጣሚ ነው እና ገባው እንደ ገባው ለልጆቼ እራት ሰራው። መጡ ሶስት ነበሩ እነሱ ከኔ ጋር አራት ነው ከልጆቹ ውጪ ማለት። እዛ መጡ። እራት እንብላ አልኳቸው። በልተን የመጣ ነው አሉ። እንዴ እኔም በላችሁ እንዴ እንብላ አልኳቸው። እነሱ የሚኖሩበት ሌላ ቦታ ነው፣ እኔ የሚኖረው ሌላ ቦታ ነው። ቤቴ ውስጥ ማንም ሳያየኝ ጆኳ ውስጥ ዘይቷን ጠብ አረኩ እንጂ ምግቡ ላይ ደግሞ ጨውን ነሰነስኩኝና በሳህን ይዤ ሄድኩኝ። ብርጭቆ እንደረደርኩኝና አራቱን ብርጭቆ ላይ ቀዳሁ። ገና ማንም ሳይነግረው የእሷ ጓደኛ ማንም ሳይነግረው ወልዳ ማለት በአማርኛ ቤተ ክርስቲያን ማለት ነው። ወልዳ ማለት በኦሮምኛ፣ ወልዳ ማለት በአማርኛ ቤተ ክርስቲያን ማለት። ይሄማ ከጴንጤዎቹ ቤተ ክርስቲያን ነው የመጣው አለኝ። እንዴ አንተ እኔ እኮ ሙስሊም ነኝ እኔ ጴንጤ ነኝ እንዴ ምናምን ብዬ እንደ መቆጣጥ ነገር አልኩኝና
ግን ወንኩ ዘይዲ ወልዳ ቀባብሎ እንትን አለኝ እንጀራ አይበላም ነበር እሱ በጣም ነበር የሱን መዳን መመኝ ነበረው እንጀራ አይበላም ነበር ሁሉ ውስጥ ቆም ነበር እንጀራ ሲበላ እንዶም መዳኒት በያመቱ ዝርሬቻ የሆነ መዳኒት አለ ብሎ ይሞታል ብዬ ሳስተው ነበር እሱ መዳኒት ወስዶ ይሞታል ብዬ ሳስተው ነበርና ያንን እንትኑን ምግቡን ከበላ በኋላ እሷ በላች እሱም በላና እሷ ሆዷን እንደዚህ ያዘችና እንጂ ምንድነው ተናወጠ አለች በአይኔ ብቻ ነው እንደዚህ ወደ ላይ ያየውኝና ጸጥ አልኩኝ እሱ ዝም አለ እስቲ ዘሪቱ አማኔልን ምግብ እንደሚበላ ጠይቂው አልኳት አንድ ቀን ስጠይቀው ስልኩን ለኔ አሳልፋ ስትሰጥ ጭርግድ ማረግ ጀምር ያለው አለኝ እንጀራ ጭርግድ ነው ማረገው አለኝ ከዛም በውስጤ ደስ አለኝና እንጀራ ማብላቱ ደስ አለኝና እንትን አልኩ ዝም አልኩኝ በሳምንቱ እኔ ሶስተኛዬ ማለት ነው በሳምንቱ አልጋ ላይ ተኝታ ነበር በጣም ያማታል በቃ ካልጋ ላይ በር አከፍትም ቤት ውስጥ ነው የምትቀመጠው በሩን አከፍትም ሳናግራ ጥሩ መልሳሰጠኝም በቃ እሺ ብላ አከፍትም ውላ ታራለች እዛው ምግብ ሳበላ ውሃ ሳጠጣ ምናምን እዛው ታራለች ሽንት ቤት ለመሄድ በጩኸት ነው በቃ ከዛ ወጣ አንድ ቀን ወጣ ካለች እንደ እንትን ዛሬ ከታየች ነገ አትታይም በቃ ሽፍንፍን ብላላት ጥብላ ነው ምትሮ አልጋ ላይ ጭንቅ ላይ ነበር በቃ ምትሞት ምትሞት ይመስለኝ ነበር እዛ እንሂድ መጀመሪያ እንሂድ እንደ እንደማሾፍ ነገር አረች ከዛ እናሾፍ ስለነበረ በዚህ ዝም ብለን ጴንጤስና እናሾፍ ስለነበረ እንሂድ እንደ ስትለኝ እንደማሾፍ ነገር እንዳረጋት እኔ ግን ውስጤ እንደምድን ይነግረኝ ነበር ከዛ እንሂድ አዎ እንሂድ አለችኝ ንህኒድ ድራማውን አይተን እንምጣ አልኳት እዛ ድራማውን ማስራቴን ማስመሰለኝ ቀጠልኩበት ግን ውስጤ አምኗል እኔ እንደምድንልኝ አምኗል እዛ በቃ እንሂድ አልኳት እሺ አለች ተሳፈርና መጣን ስትመጣ ያመማት ነበር የመጣችው እኔን ለመደበቅ ትጥራለች ግን እያመማት ነው የመጣችሁ መጣንና እሰች ጫፍ ላይ ነበረ ቁጭ አልነው ጫፏ ላይ ቁጭ አልንና እንደገባን አገልግል ይመለክ ነበረ ሰው አሜን ይላል እሱ ዝም በሉ ትላለች ጆሮዋን ትይዛለች እንባዋ ይፈሳል ጆሮዋን ትይዛለች በቃ ከዛ ወጣች ነው ወደ ሽንት ቤት ሄደች ልጠፋብኝ ነው ብዬ እየጠበቅኳት እዚህ እንትን አዳምጣለሁ እኔ ከዛን ተመልሳ መጣችና አጠገቤ ቁጭ አለች ገና እሷ ከመግባቷ የእግዚአብሔር ሰው አንድ ሴት አለሽ ስምሽን በቅናት ስምሽን ሶስት ጊዜ ደብተራ ቤት የሄደ አንድ ሴት አለሽ በቅናት ስምሽ ሶስት ጊዜ ደብተራ ቤት የሄደ ሲል ሰማይ ደርሳ ፈረጠች ደነገጥኩኝ ሰው ደሞ ካጠገቤ ጥልፍ አረጋትና አመጣው ወደዚህ እኔ ደነገጥኩኝ በጣም እዛ ቆሜ በቃ መቆም አይበለው ቆሜ ጨረስኩኝ ከዛን ይሄን ደብተራ አንሳ ሲል ቆሜ ነበር ይሄን ደብተራ አንሳ ሲል እሷም ጥክ ሲያርግ ይባሰ ደነገጥኩኝ ከዛን አጋንንቱ ምን ልታረጋት ነበር ምናምን ሲል የሆነ የለፈለፈውን ለፈለፈና ወጣ ከላው ላይ ከዛ እንደዚህ ስትፈልገኝ ማንንም ፈልጊው አላት እህቴን ማና ስለ ብርቱካን አለች ጠራችኝ ጠራኝና መጣሁ አንቺ ልጅ አለ አመጣሻት አለኝ ደነገጥኩ በጣም አዎ አልኩት ከዛ ምናገረው ነገር ስለጠፋን ወንም ስለደነገጥኩኝ ደስ ይበላችሁ ተቃቀፉና ሂዱ አለን እግዚአብሔር በህይወቴ ጥሩ ነገር በጣም ድንቅ የሆነ ነገር ነው ለኔ ያደረገልኝ ሳላቀው እኔ ሳላቀው ድንቅ ነገር ያመጣዋት ቀን ደግሞ ልክ እንዲህ ስትለኝ ጫማዬን ጎንበስ ብዬ ጫማዬን እያሰርኩኝ እግዚአብሔር ወይ እውነት አምላክ ከሆንክ ሳሬ እኔን አሳየኝ አልኩ እውነት አንተ አምላክ እኔ በሃይማኖቴ ሰው ነው
ነብይ ነው ምንለው ነብይ ነው በቃ በነብይነት ነው ማምነው ኢየሱስ ሰው እንዳልሆነ ሰው እንደሆነ አምላክ እንዳልሆነ ነው ማቀው እና በቃ እነታ አንተ አምላክ ከሆንክ ዛሬ ድንቅ ነገር አሳየኝ እንዳምን እርዳኝ ብዬ ወጣው ጫማዬን እየቆለፍኩኝ ወደዚህ ልንመጣ ማለት ነው እንደ አፌም ቃል ሆነልኝ እዚህ መጥቼ ተሳካልኝ እግዚአብሔር ጥሩ ነገር ነው ያደረገልኝ ነው ማለት ሃይማኖት አይጠይቅም ሙስሊም ክርስቲያን አይልም ከመጣ ይድናል ምክንያቱም እኔ ምራተ ለመንኩኝ መጣውኝ ድራማ ነበር ይመስለኝ መጣው ድራማውን አየውና ምራተ ለመንኩኝ ሃይማኖቴ ግን ሙስሊም ነው ምራተ ለመንኩኝ ምራተ ተደረገልኝ ማንኛውም ሃይማኖት ውስጥ ያላችሁ ምራት እንዳለ ምራት እዚህ ጋር እንዳለ እነት ኢየሱስ ነብይ ሳይሆን መልእክተኛ ሳይሆን ጌታ እንደሆነ አምናችሁ እንድትፈወሱ ከጭንቃችሁም ከቋጠሮችሁም እንድትወጡ እኔ በእግዚአብሔር ስም ጥሪ አደርጋለሁ በእግዚአብሔር ስም ድራማውን መጣው ስመጣ እኔ እንደውም እዛ ሰልፍ ላይ ቆሜ ብር ይከፈላል አሉ ምናምን የሚባል ነገር ሰማው እዛ በእንደ መጀመሪያ ሙስጤ ጥርጣሬ ያለው ነበር የመጣሁት ድራማ ላይ ነው መጀመሪያ የሚመጣሁት እንደሰው አረ ብር የት ሀገር ነው ቤተክርስቲያን ብር የሚከፈል ብር ማታ ብለ የታጠየኩት ስድብ አርጋቸው ነው የሚሄደው ስሙል ጫርግ ነው መሰድባቸው ብዬ እዛ በር ላይ ቆሜ ሰው ደካ ዝም ብሎ ነው እንደሚያወራው ብዬ እንዴ ድራማው ለካ ልክ ይወል አሁን እኔ ልክ ሰውየው እንደዚህ ሲለው ልክ አሁን ይሄ ሰውዬ እንደዚህ ብሎ አውቆ እዛ ሰዎቹ የጎተቱ ነው የሚጥሉት ብዬ ነበር ዝም ብዬ ቆሜ እስከሚደፍመኝ ድረስ እንሱን ነበር ማየው ከዚህ ጋር በሽተኞቹ እንትን ያላቸውን ሲላቸው ምንም ነገር እጁ ሳይነካ ራሳቸው ሲወርቁ ነው ያየሁት መጀመሪያ ግን ጎተቶ እየጣሏቸው ነበር መላው እና ራሳቸው ማንም ሳይነካቸው ራሳቸው በህቴ ላይ አየሁ አሁን የሌላውን ሰው እንኳን ተከፍሏቸው ምናምን የሚለውን ነገር ጣጣር ነበር ግን እህቴን ምንም ሳይነካት ካጠገቤ ወደቀች ከዛ መጣችና እዚህ ጋር እሱ እዚህ አካባቢ ነው ቆሞ ሳሩቁ ነው ብቻ አሁን ውጣ ብሎ እንዲህ ሲላ ወደቀች ማንም ሳይነካት ማለት ነው ይሄ ድራማ እንዳልሆነ እኔ አመኛለሁ አገልግሎቱን አሁን እነዚህ ድራማ እየሰሩ ሰውን ለማታለል ወደ እነሱ ለመሳብ ብዬ እኔ በቃ አውቀው አሳምረው የሚያቀርቡት ነው የሚመስለኝ ነበረው ብዙ ጓደኞች አሉኝ ሙስሊሞች ብዙ ወዳጆችም አሉኝ ግን ደግሞ ብዙ የሚቸገሩ እንደዛው አቃለሁ ብዙ ወዳጆች አሉኝ ሙስሊሞች ጓደኞችም አሉኝ የተቸገሩ እዚህ መጥቼ ከሄድኩ በኋላ ራሱ እዛ ዝም ብላችሁ ለማየት አትሄዱም እንዴ ብዬ ያልኳቸው ሰውላ አሉ እኔ ከዛ እንድፈቱ ምኞቴ ነው በጣም ነው የምፈልገው እንድፈቱ ማለት ነው ሰው ከስራቱ ሲፈታ ደስ ይላል እነሱ መጥቶ ቢፈቱልኝ ደስ ይላል ኑ እንድትፈቱ እፈልጋለሁ ምኞቴም ነው ከስራቶቻችሁ እንድትፈቱ ምኞቴ ነው ያን ለኛ ለህቴ ለኔ የደረሰልን አምላክ አይደለም ነብይ ነው ባልኩበት አፌ ዛሬ ደግሞ ጌታ ነው ያልኩኝ ነው ኑና እንደኔ በደንብ አይታችሁ ጌትነቱን ተመሰከራላችሁ ከደውያችሁ ከንቆቅለሻችሁ ተፈታችሁ እኔ ጭንቅን አራግፌ ነው ጌታ ነው ያልኩት እግዚአብሔር ይባርከው እግዚአብሔር ይበለጠ ይባርከው እግዚአብሔር ያለም ዳርቻ ላይ ያስፋው ገኖ ይታይ ብዬላል ዘሪቱ ይባላል የመጣውት ከዱከም ነው
በመጀመሪያ ለዚህ ያደረሰኝ ለዚህ ሰዓት ያበቃኝን አምላክ አመሰግናለሁ። ክብር ለስሙ ይሁን፣ ክብር ለኢየሱስ ይሁን እላለሁኝ። እኔ በጣም መታመም ነበር፣ እሱ እንዳለችው ማጸን ከዝ ነበር በጣም መታመመው ማለት ነው። ካልጋ ላይ አንነሳ የወር አበባዬ ሲመጣ ማይታሰብ ነው። በቃ በጣም ነው መታመመው፣ ቃላት የለኝም። ይሄ ነው ተብሎ የሚነገር ህመም አይደለም። በጣም ያመኝ ነበር ማለት ነው። በር ዘጋው ማለት አልከፍትም፣ እህል አልፈልግም፣ ሰው ማየት አልፈልግም፣ ሰው ያስጠላኛል፣ ሰው ባይኔ ባላይ ደስ ይለኛል እጅግ በጣም ማለት ነው። እና በወጣሽ በገባሽ ቁጥር ነው የምትሳቀቀው። እሷ ራሱ ሞተች ሞታ ተጠብቀኝ እንዴት ሆና ተጠብቀኝ እንትላለች። እና መጀመሪያ ሌላ ቦታ ነበር የምኖረው። በጣም ከታመምኩ በኋላ ነው ወደ እሷ ራሱ የቀረብኩትኝ ማለት ነው። በጣም ነበር የምታመሙ። እና ቻናል እናያለን። በመጀመሪያ እኔ ኦርቶዶክስ ነኝ፣ አክራሪ በጣም ማለት ነው። በሃይማኖቴ የሚመጣብኝ ማንኛውም ሰው መስማትም ማዳመጥም አልፈልግም፣ ንግግር አልፈልግም፣ በሱ ዙሪያ ድርድር አልፈልግም። እና ከኔ ቤት ከተከራይቼ ነበር የምኖረው። ከኔ ቤት ፊት ለፊት እኔ ተከራይቼ ካለሁበት ፊት ለፊት ቸርች አለ። እና ቸርቹ ውስጥ ይጮዋሉ በጣም ሲያመልኩ፣ እግዚአብሔርን ሲያመልኩ ማለት ነው። በጣም ነው የሚጮሁት። ለምን ይጮዋሉ እላለሁ። ለካ እነሱ ከተደረገላቸው አንጻር ነው ከሆነላቸው ነገር ውስጥ ሲገባና ሲታይ ነው ሁሉ ነገር የሰው ልጅ የሚረዳው። እኔ ውስጥ ከገባው በኋላ ነው የተረዳውትኝና ማለት ነው። እና የመጣው ቀን እሷ ይዛኝ ስትመጣ ቻናል ያለው ልክ ቻናል ደረሰን ነቢይ ደረሰን ስትከፍት ትንሽ አይና ያስለቅሰኛል፣ የሆነ ይቀይረኛል። በቃ የዝጊው እላታለሁ። እና ዝጊው ማለትም ከፈራው ደግሞ ወይ ተጠቅልየተኛለሁ ወይ ቤቱን ጥየላት ወጣሉ። እና ያመኛል፣ በቃ ቻናል ሳይ ራሱ ያመኛል። ከዛ አንድ ቀን እሺ ለቅሶ ሄደን አብረን የት ልትሄጂ ነው ስላት፣ አይ እዚሁ ነው በዛኛው ተራራ ምናምን አለችኝ። እና ሄደች። እና ያን ቀን ያንን ውሃና ዘይቱን አርጋ በምግቡ ከበላው በኋላ ከበፊቱ ይሻለኛል፣ እንደ በፊቱ አመኝም፣ ግን ያው ተነቅሎ አልወጣልኝም። እና የዛን ቀን ይዛኝ መጣች። ይዛኝ ስትመጣ ማለት ነው እውነት ለመናገር ለእናንተ ሳይሆን ለእግዚአብሔር ነው እኔ የምናገረው፣ እውነት ለመናገር ማለት ነው ቦርሳዬ ውስጥ ብር የለም ነበር። የእውነት ብር ቢኖር ቦርሳዬ ውስጥ የእግዚአብሔር ሰው የእግዚአብሔር እጅ ራሱ አያገኘም ነበር። ወጥቼ ነበር ሽንት ቤት ብያት ወጣሁ። በጣም ጨነቀኝ። ሲያመልኩ ጸሎት ሲጀመር በቃ ጨነቀኝ። ጸሎት ሊጀመር ሲል እየተዘመረ አትጩ የሆነ በቃ ጨነቀኝ በጣም። እና ወጣሁ ሽንት ቤት ብያት። ሽንት ቤት ብያት ወጣሁና ከወጣሁ በኋላ ትዝ ሲለኝ ብር የለኝም በምን ልሂድ፣ ተመልሼ መጣሁ። እሷም ደግሞ የተሳቀቀች እየፈለገች ነበር። ከዛን ከመጣሁ በኋላ ጸሎት ከተጀመረ በኋላ ድኜ ራሴን ያገኘው ድኜ ስነሳ ብቻ ነው ራሴን ያወቅኩትኝ ማለት ነው። እና እኔ ለምንድነው የመጣሁት? የት ልትሄጂ ነው ስላት፣ ድራማ ላይ እዛ ድራማ ላይ አለች። ልትሄጂ አንቺ ግን እኮ እኔ ከሌለሽ ይደብረኛል ሰፈሩ። በቃ እኔም ቲያትር ላይ አልኳት። በቃ እንደምን አስቤ የመጣሁ ልክ ሲኒማ ቤት ቲያትር እንደሚታየው ቲያትር ላይ ነው የመጣሁት። እኔ ግን እግዚአብሔር ህይወቴ ላይ ያለውን ቲያትር ሰበረልኝ። ክብር ለስሙ ይሁንና ማለት ነው። እግዚአብሔርን አመሰግነዋለሁ በዚች አጋጣሚ። በጣም ነው ማመሰግነው ለደረሰልኝ አምላክ። እኔ ሳልፈልገው እሱ ከወደኩበት ከዛ ካልጋ ቁራኛ ከሆንኩበት አልጋ ላይ ያነሳኝ አምላክ አመሰግነዋለሁ። ክብር ለስሙ ይሁን ነው ምለው፣ ቃላት የለኝም። እኔ አመሰግነዋለሁ እግዚአብሔር። እኔ ቲያትር ላይ መጥቼ ቲያትር ነው ብዬ መጥቼ ህይወቴ ላይ ያለውን ቲያትር ሰብሮልኛል፣ ቀንበሬን ሰብሮ ይሄው ለምስክርነት አብቅቶኛል። እግዚአብሔር ክብሩ ይስፋ። እግዚአብሔርን አመሰግነዋለሁ። እንዲሁም ቋጠሮ ላለባችሁ ሙስሊም ክርስቲያን አይልም፣ በተለያየ ሃይማኖት ያላችሁ ሁሉንም ያስተናግዳል እግዚአብሔር። ሁሉንም ይፈታል፣ ሁሉንም ከቋጠሯቸው ቀንበር ይሰብራል፣ ሁሉንም ያድናል። እሱ የሚያድን አምላክ ነው። እንደኔ እኔ አሁን እንዲህ ስላልኳችሁ ሳይሆን ማየት ነው ሁሉን ነገር የሚያሳምነው። መታችሁ አይታችሁ መፍረድ ትችላላችሁ። ኑ እዩ፣ ዳኑ፣ ቀንበራችሁ ይሰበራል ነው ምላችሁ። ታምርን ያደርግላችኋል፣ ድንቅ ነገር ይሆንላችኋል በህይወታችሁ፣ በትዳር፣ በተለያየ ነገር፣ በትምህርት፣ በብዙ ነገር የተያዘባችሁ በተለያየ ሃይማኖት ያላችሁ ኑ፣ ቋጠሯችሁ ይፈታል፣ ትድናላችሁ። አዳኙን ኢየሱስ ክርስቶስን
ባይናቹ አይታቹ ተመሰከራላችሁ በየላል የእዛብየርን ሰው ዘመኑ ይባረክላለሁ ትዳሩ ይባረክ ልጆቹ ይባረኩ ልክ እንደኔ አልጋ ቁራኛ ላይ ለሆኑ ልክ ላመነ ሁሉ ይሆንለታል በብዙ ጣውረድ ያሉ በብዙ ቋጠሮች በብዙ ነገር ተይዞባቸው ያሉት እንዲፈታ ከዚህ የበለጠ ቅባት እንዲያበዛለት እዛብየር በሱ ላይ ተጠቅሞ ቅባትን እንዲያበዛለት ሞገስን እንዲያመሳለት እንዲሾመው በሀገሪቷ ላይ በሀገሯ ላይ እንዲባርከው ነው ምለው ዘመኑ ይባረክ ነው ምለው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።